አስደናቂው ምንጣፍ በጥንት ዘመን ህንድ አገር ውስጥ ሶስት ወንዶች ልጆች የነበሩት አንድ ሱልጣን ይኖር ነበር። የልጆቹም ስም አንጋፋው ሁሴን ሁለተኛው አሊ ሶስተኛውና የመጨረሻው ደግሞ አህመድ ይባሉ ነበር። ሱልጣኑ ቤተ መንግስት ውስጥ አባትና እናት ሞተውባት ሱልጣኑ እንደራሱ ልጅ እየተንከባከበ የሚያሳግድጋት አንዲት ኑሮ ኒያር የተባለች ልጃገረድ ትኖር ነበር። ኑሮ ኒያር ለአቅመ ሔዋን ከደረሰች በኋላ ሱልጣኑ ሊድራት አሰበ። ወጣቷ ኑሮ ኒያር በጣም የተዋበችና ጸባየ ሸጋ ስለነበረች ጥሩ ባል እንደሚመጣላት ሱልጣኑ አልተጠራጠረም ነበር። ነገር ግን ሊድራት ማቀዱ በይፋ ከተገለጸ በኋላ ሶስቱ ወንዶች ልጆች ተራ በተራ አባታቸው ዘንድ ቀርበው ኑሮ ኒያርን እንዲድርላቸው ለመኑት። ሱልጣኑም በሚፈቃቀሩት ልጆቹ መካከል ቅራኔ ይፈጠር ይሆናል ብሎ ስለሰጋ ተራ በተራ እየጠራቸው ከመካከላቸው ኑሮ ኒያርን የምትመርጠውን አንዳቸውን ብታገባ የሚስማሙ መሆን አለመሆናቸውን ጠየቃቸው። ነገር ግን ሶስቱም ልጆቹ ኑሮ ኒያራ ለማግባት ተመኝተው ስለነበር በልጅቷ ምርጫ የማይስማሙ መሆናቸውን ተገነዘበ። በዚህ ምክንያት ሱልጣኑ ሶስቱንም ልጆቹን በአንድነት አስጠርቶ የምወዳችሁ ልጆቼ ሶስታችሁም ኑሮ ኒያርን ለማግባት የምትፈልጉ መሆናችሁን ገልጻችሁልኛል። በሷ ምርጫ ከመካከላችሁ አንዳችሁን እንድታገባ ፈቃደኞች አልሆናችሁ። እኔም ሶስታችሁንም እኩል ስለምወድ በራሴ ፍላጎት ለአንዳችሁ ዝም ብዬ መዳር ያዳግተኛል። በሌላ በኩል ደግሞ እሷ ሶስታችሁንም ልታገባችሁ አትችልም። ለዚህ መፍትሄ ይሆናል ብዬ የምገምተው አንድ መላን አግኝቻለሁ። ይኸውም በተናጠል ወደ ልዩ ልዩ ስፍራዎች ሄዳችሁ ፈልጋችሁ እጅግ አስደናቂ የሆኑ ነገሮችን ማምጣት ይኖርባችኋል። ከመካከላችሁ በይበልጥ አስደናቂ ነገር ላመጣልኝ ኑሮ ኒያርን እድርለታለሁ አላቸው። ልጆቹም በየበኩላቸው ምናልባት እድል ቀንቶኝ ከወንድሜ የላቀ አስደናቂ ነገር አግኝቼ አምጥቼ ኑሮ ኒያርን አገባለሁ በሚል ተስፋ በአባታቸው ሐሳብ ተስማሙ። ስለዚህም በማግስቱ ጠዋት በቂ ገንዘብ ይዘውና ተራ መንገደኞች መስለው ከከተማ ወጡ። እያንዳንዳቸው ታማኝ የሆነ አንዳንድ አገልጋይ ተከትሏቸው ሙሉ ቀን አብረው ሲጓዙ ከዋሉ በኋላ ሲመሽ አንድ የገጠር ሆቴል ውስጥ አደሩ። በማግስቱ ጠዋት ልክ ከአንድ ዓመት በኋላ እዚያው ስፍራ ለመገናኘት ተስማምተው የተለያዩ መንገዶችን በመያዝ በየፊናቸው መጓዝ ጀመሩ። አንጋፋው ሁሴን ህንድ አገር ውስጥ የሚገኘውን ቢስናጋር የተባለ አንድ ከተማ ውስጥ ብዙ አስደናቂ ነገሮች መኖራቸውን ሰምቶ ስለነበር ወደዚያው አመራ። ለሶስት ወር ያክል በረሃዎችን፣ ተራራዎችን አልፎም ህዝብ በብዛት የሚኖርባቸውን ከተማዎች አቋርጦ ከብዙ ድካም በኋላ ቢስናጋር ደረሰ። እዚያም ወደ አንድ የነጋዴዎች ማረፊያ ትልቅ ሆቴል ሄዶ መኝታ ያዘና በማግስቱ ጠዋት ወደ ከተማው ገበያ ሄዶ ከልዩ ልዩ የዓለም ክፍሎች መጥተው ለሽያጭ የቀረቡ በርካታ ነገሮችን አይቶ ተደነቀ። በተለይም እንደ ሐር፣ ወርቅ፣ አልማዝና የዝሆን ጥርስ የመሳሰሉ ውድ ዕቃዎች ብዙ ሱቆች ውስጥ በመመልከቱ
የከተማው ነዋሪ ህዝብ በጣም የበለጸገ መሆን አለበት ብሎ አሰበ። በየሱቁ እየተዘዋወረ ልዩ ልዩ ነገሮችን ሲመለከት ቆይቶ ደክሞ ስለነበር አንድ ትልቅ ሱቅ ውስጥ ገብቶ አረፍ እንዳለ አንድ ተዘዋዋሪ ነጋዴ ምንጣፍ ተከሻው ላይ ጣል አድርጎ ቆንጆ ምንጣፍ በአርባ ከረጢት ወርቅ የሚገዛ ያለ በሱቅ አቅራቢያ ሲያልፍ ተመለከተው። ቆንጆ ምንጣፍ በአርባ ከረጢት ወርቅ የሚገዛ? ሁሴን በምንጣፉ ውድነት ተገርሞ ሰውየውን ጠርቶ እስቲ የምትሸጠውን ምንጣፍ አሳየ ብሎ ጠየቀው። ምንጣፉ 6 ካሬ ሜትር ስፋት የነበረው አነስ ያለ ምንጣፍ ከመሆኑም በላይ አሰራሩ እስከዚህም የሚማርክ አይነት አልነበረ። ስለዚህ ሁሴን ነጋዴውን የምንጣፍ በአሰራሩ ከሌሎች ተራ ምንጣፎች የተሻለ ሳይሆን ዋጋው እንደዚህ ከፍተኛ የሆነው በምን ምክንያት ነው ሲል ጠየቀው። ነጋዴውም እርግጥ ነው የምንጣፍ ሲያዩት ተራ ምንጣፍ ስለሚመስል ዋጋው በጣም ውድ መስሎ መታየቱ የሚያስደንቅ ነገር ነው። ነገር ግን በመላው ዓለም የዚህ አይነት አስደናቂና ጠቃሚ ምንጣፍ ሊኖር አይችልም። በዚህ ምንጣፍ ላይ ማናቸውም ሰው ተቀምጦ ወደሚፈልገው ስፍራ መድረስ ሲመኝ ምንጣፉ በቅጽበት ስፍራው ላይ ያደርሰዋል አለው። ሁሴንም ምንጣፉ እውነት ሰውየው እንዳለው በቅጽበት ማጓጓዝ የሚችል ከሆነ እጅግ አስደናቂ ነገር በመሆኑ ከነጋዴው ገዝቶ አባቱ ዘንድ ይዞት ቢሄድ ውቢቷ ኑሮን ያርን ማግባት እንደሚችል ተስፋን አደረገና ነጋዴውን ምንጣፉ የምትለውን ነገር ማከናወን የሚችል ከሆነ በምትለው ዋጋ ገዛሃለሁ አለው። ነጋዴውም ያልኩት ሁሉ እውነት ነው፣ ይህንን እርሶ ራሶ በምንጣፉ ተጠቅመው በመሞከር አባባሌ ትክክል መሆኑን ሊያረጋግጡ ይችላሉ። እኔና እርሶ ምንጣፉ ላይ ተቀምጠን ወደ አንድ ስፍራ ለመሄድ በልቦ ቢመኙ የምንጣፉን ታምረኝነት ተጨባጭ በሆነ ማረጋገጫ ማረጋገጥ ይቻላል። እንዳልኮ ሞክረን ምንጣፉ በቅጽበት ካላጓጓዘን እኔን እንደ አጭበርባሪ ሊቆጥሩኝ ይችላሉ አለው። ሁሴንም በነጋዴው አባባል ተስማምቶ ምንጣፉን ለመመከር ተያይዘው ወደ አንድ ሱቅ ሄዱ። የሱቁን ባለቤት አስፈቅደው ከሱቁ ኋላ ይገኝ ወደ ነበር አንድ የታጠረ ስፍራ ሄደው ነጋዴው ምንጣፉን መሬት ላይ ካነጠፈ በኋላ ሁለቱም እዚያ ላይ ተቀምጠው ሁሴን አልጋ ይዞ ወደ ነበረበት ሆቴል ለመሄድ እንደተመኘ በቅጽበት ሆቴሉ በር ላይ ደረሰ። ስለዚህም ሁሴን ባጋጠመው አስደናቂ ነገር ተደስቶ 40 ከረጢት ወርቅ ቆጥሮ ለነጋዴው ከሰጠው በኋላ 20 የወርቅ ዲናር ጉርሻም ሰጠው። ሁሴን ይፈልግ የነበረውን ነገር በቀላሉ ስላገኘ ቶሎ ወደ ሀገሩ መመለስ አልፈለገም። ወንድሞቹ ጋር ለመገናኘት የተቃጠረበት ጊዜ ሩቅ ስለነበር ቢስና ጋር ከተማ ውስጥ ትንሽ ለመቆየትና ለመዝናናት ሀገሩንም ታሪኩንም ስፍራውንም ለመጎብኘት ከሀገሩ ሊቃውንት ሰዎች ጋርም ስለ ልዩ ልዩ ጉዳዮች መወያየት ፈለገና እዛው ሰነበተ። ሆኖም ግን እያደረ ኑሮን ያት ትዝታዋና ናፍቆቱ ልቡን እየሰለበው እያሳሳው ስላስቸገረው ወደ አገሩ ለመመለስ አስቦ ተነሳ። ስለዚህም አገልጋዩና እሱ ምንጣፉ ላይ ከተቀመጡ በኋላ ሁሴን አባቱ ዋና ከተማ ለመሄድ ሲመኝ ወንድሞቹ ጋር በነበረበት ስፍራ በቅጽበት ደረሰ። አሊ የተባለው ሁለተኛ ልጅ በዚያን ጊዜ የፋርስ ዋና ከተማ ወደ ነበረበት ሺራዝ ወደምትባል ከተማ በግመል ሄዶ ነበር። እዚያ እንደደረሰ አልማዝ ነጋዴ ነኝ በማለት ከአልማዝ ነጋዴዎች ጋር ተዋውቆ አብሯቸው አንድ ሆቴል ውስጥ አረፈ። በማግስቱ ጠዋትም
ከተማው ገበያ ሄዶ በየሱቁና በየመንገዱ የተደረደሩትን ልዩ ልዩ ዕቃዎች ተመልክቶ በብዛታቸውና በአይነታቸው ተገረመ። አልማዝ ወደሚሸጥባቸው መደብሮች ሄዶ በመዘዋወር ላይ እንዳለ አንድ የመንገድ ነጋዴ ከዞን ጥርስ የተሰራ አንድ ትልቅ ቀስም ይዞ ይህን ቀስም በአርባ ከረጢት ወርቅ የሚገዛ ይህን ቀስም በአርባ ከረጢት ወርቅ የሚገዛ እያለ ሲዞር አይቶ ለአንድ ቀስም ይህንን ያክል በርካታ ገንዘብ መጠየቁ ደንቆት ነጋዴውን ጠራና እስቲና ያዝከው ቀሰም ከዞን ጥርስ በመሰራቱ ከተራ ቀሰሞች የበለጠ መሆኑ አያጠራጥርም። ነገር ግን ከዞን ጥርስ ቀርቶ ለምን ከአልማዝ የተሰራ አይሆንም? ለቀሰሙ የጠየቀው ዋጋ እጅግ ከፍተኛ ነው። የቀሰሙ ዋጋ 40 ከረጢት ወርቅ ቀርቶ አንድ ዲናር የማያወጣ ሆኖ ሳለ ዋጋውን እንዲያስወድድክበት ምክንያት ምንድን ነው? ብሎ ጠየቀው። ነጋዴውም እርግጥ ነው የቀሰሙን ጥቅም ላልተረዳ ሰው ተራ ቀሰም ስለሚመስለው በዋጋው ውድነት መገረሙ አይቀሬ ነው። ጥቅሙን ለተረዳ ሰው ግን በዓለም ውስጥ እንደ ቀሰሙ ከፍተኛ ዋጋ ያለው ነገር ያለመኖሩን ሊገነዘብ ይችላል። በዚህ ቀሰም ውስጥ አንድ ልዩ መስታወት ስላለ በዓለም ውስጥ የትም ድረስ የራቀን ስፍራ በውስጡ ማየት ይቻላል። እውነተኛ ገዢ ከሆኑ ማየት የሚፈልጉትን ነገር በቀሰሙ ውስጥ በመመልከት ያልኩት እውነት መሆኑን ማረጋገጥ ይችላሉ አለው። አሊም ከነጋዴው ቀሰሙን ተቀብሎ በቀሰሙ ውስጥ እየተመለከተ አባቱን ለማየት ተመኘ። ወዲያውም አባቱ ከአማካሪዎቹ ጋር ቤተ መንግሥቱ ውስጥ ተቀምጦ ሲያይ ተመልክቶ ተገረመ። አባቱ እየተወያያየው ከዚያም ውይቷን ኑሮ ኒያርን ለማየት ሲመኝ አንድ ክፍል ውስጥ ከጓደኞቿ ጋር ሆና ስትጫወት አይቷት ደስ አለው። ስለዚህ ከነጋዴው ጋር ስለ ቀሰሙ ዋጋ ምንም ሳይከራከር 40 ከረጢት ወርቅ ከፍሎ ገዛ። አሊ ቀሰሙን በመግዛቱ በጣም ተደስቶ በልቡ ወንድሞቼ እንደ ቀሰሙ አይነት አስደናቂ ነገር አግኝቶ ማምጣት ስለማይችሉ ያለ ጥርጥር ኑሮን ያርን አገባታለሁ ብሎ አሰበ። ሽራዝ ከተማ ውስጥ ለጥቂት ሳምንታት ከቆየ በኋላ በግመል ሆኖ ወንድሞቹ ጋር ወደ ተቃጠረበት ስፍራ ከሄደ በኋላ ከወንድሙ ከሁሴን ጋር ተገናኝቶ የታናሽ ወንድማቸውን የአህመድን መምጣት ይጠባበቁ ጀመር። አህመድ የሄደው ሳማርካንድ ወደ ተባለ ዝነኛ ከተማ ነበር። እዚያ በደረሰ በማግስቱ በከተማው ገበያ ውስጥ ሲዘዋወር አንድ የመንገድ ነጋዴ አንድ ሰው ሰራሽ ፍሬ በእጁ ይዞ ይህ አስደናቂ ፍሬ በአርባ ከረጢት ወርቅ የሚገዛኝ ይህንን አስደናቂ ፍሬ በአርባ ከረጢት ወርቅ የሚገዛኝ እያለ ሲጮ ሰምቶ ሰውየውን ጠርቶ ለመሸጥ የምትፈልገው ሰው ሰራሽ ፍሬ አስደናቂነት ያለው ምኑ ላይ ነው ብሎ ጠየቀው። ነጋዴውም እርግጥ ነው ይህን ፍሬ ከውጪ ለሚያየው ምንም አስደናቂ አይመስለውም። ልክ የተፈጥሮ ከመሳሰሉ ሰው ሰራሽ ፍሬዎች በርካሽ ዋጋ ስለሚሸጡም እኔ ለፍሬው የጠየቅኩት ዋጋ እጅግ ከፍተኛ ሊመስለው ይችላል። ፍሬው የሚሰጠውን ጥቅም የተረዳ ሰው ግን በዓለም ላይ ተወዳዳሪ የሌለው አስደናቂ ነገር መሆኑን ይገነዘበዋል። በዓለም ላይ ከጤንነት የበለጠ ነገር የለም። ይህ ፍሬ ማናቸውንም አይነት በሽታ በቀላሉ መፈወስ ይቻላል። የሚያጣጥሩ በሽተኞች እንኳን ፍሬውን ለአንድ አፍታ ቢያሸቱ ወዲያውኑ ብድግ ብለው ይድናሉ ብሎ ፍሬውን እንዲያይ ለአህመድ ሰጠው። አህመድም ፍሬውን ተቀብሎ ካየው በኋላ አንተ እንደምትለው ይህ ፍሬ ሰዎችን በእርግጥ በቀላሉ የሚፈውስ ከሆነ 40 ከረጢት ወርቅ ሊያወጣ ይችላል
ነገር ግን አባባል እውነት መሆኑን በምን እንሞክረው ማረጋገጥ ሲቻላል ሲል ጠየቀው ነጋዴውም ስለ ፍሬው ፈዋሽነት የሳማርካን ከተማ ኗሪዎች በሙሉ ያውቃሉ አለው አመድና ነጋዴው በሚነጋገሩበት ወቅት ተላላፊ መንገደኞች ከበዋቸው የሚባባሉትን ያዳምጡ ስለነበር ነጋዴው እንዳለው ፍሬው ፈዋሽ መሆኑን እናውቃለን ብለው ብዙዎቹ ከመሰከሩ በኋላ ከመካከላቸው አንዱ እንዲያውም ባለ ፍሬውን በአጋጣሚ እዚህ በማግኘቴ ደስ ብሎኛል ባለቤቴ በጠና ታመመችብኝ ስለሆነ አብረን ወደ ቤቴ ሄደን ፍሬው በተግባር ይሞከር በዚያው ባለቤቴ ትፈወስልኛለች ብሎ በመጠየቁ ወደ ሰውየው ቤት ተያይዘው ሄዱ እዚያ ሲደርሱም እውነትም የሰውየው ሚስት በጠና ታማ ስለነበር ባለ ፍሬው ሰው ሰራሽ ፍሬውን ሴትየዋ አፍንጫ ስራ አስጠግቶ ሲያሸትታት ወዲያውኑ ተፈውሳ ከአልጋ ብድግ ብላ ማስተናገር ጀመረች አህመድም የፍሬውን ፈዋሽነት በተግባር ከተመለከተ በኋላ እንደዚያ አይነት አስደናቂ ነገር ማግኘቱ ኑሮን ያርን ማግባት የሚያስችለው ስለመሰለው 40 ከረጢት ወርቅ ከፍሉ ፍሬውን ከነጋዴው ላይ ገዛ ለጥቂት ሳምንታት ሳማርካንድ ከተማ ውስጥ በመቆየት ብዙ የታመሙ ሰዎችን ፍሬውን እንዲያሸቱ በማድረግ በጎ ተግባር ሲፈጽም ከሰነበተ በኋላ በግመል ተሳፍሮ ወንድሞቹ ጋር ወደ ተቃጠረበት ስፍራ ሄደ እዚያም ቀድመውት ከመጡት ከታላላቅ ወንድሞቹ ጋር በሰላም ተገናኝ ወንድሞቹ ወንድማማቾቹ ተገናኝተው ተቃቅፈው ከተሳሳሙ በኋላ አንጋፋው ሁሴን የተወደዳችሁ ወንድሞቼ ከጥቂት ወራት በፊት አስደናቂ ነገሮችን ፈልገን አግኝተን ለአባታችን ለሱልጣን ማቅረብ ወደ ተለያዩ ስፍራዎች ሄደን እንደገና ለመገናኘት በመፍቃታችን ሁላችንም ተደስተናል በየሄድንበት ቦታም የተለያዩ ነገሮች ያየንና በጉዟችንም ወቅት ብዙ ነገር ያጋጠመን መሆኑም የታወቀ ሀቅ ነው ሆኖም ግን ስላጋጠመን ማናቸውም ነገርና ስላየነው ነገሮች ሁሉ በኋላ ብንነጋገርና አሁን በቅድሚያ አመጣናቸውን ነገሮች እያንዳንዳችን ብናሳይጥሩ ይመስለኛል እያንዳንዳችን ያመጣነውን አስደናቂ ነገር ከተመለከትን በኋላ ይበልጥ አስደናቂ ነገር ማንኛችን ጋር እንዳመጣን ስለምናውቅ ኑሮያናን የሚያገባው ማን እንደሆነ ስለምንረዳ ቁርጡን አውቀን ልባችን በከንቱ ከመንጠልጠል ሊያርፍ ይችላል አላቸው ሁሴን ተናግሮ ከጨረሰ በኋላ የወንድሞቹን ገጽታ መልከት ብሎ አባባሉን የማይቃወሙ መሆናቸውን ከተረዳ በኋላ ለምሳሌ እኔ አለና መናገሩን ቀጠለ ለምሳሌ እኔ ቢስና ጋር የተባለ ከተማ ሄጂ ይህንን ምንጣፍ ገዝቼ መጥቻለሁ ምንጣፉ ሲያዩት ተራ ምንጣፍ ይመስላል ግን አይደለም ማናቸውም ሰው ምንጣፉ ላይ ተቀምጦ አንድ መሄድ የሚፈልግበት ስፍራን በልቡ ቢያስብ ምንም እንኳ መሄድ የሚፈልገው ዓለም ዳርቻ ድረስ የራቀ ቢሆን እንኳ በቅጽበት እዚያው ቦታ ላይ ያደርሰዋል ምንጣፉን ከመግዛቴ በፊት ሞክሬዋለሁ ከቢስና ጋር እዚህ ድረስ የመጣሁትም በሱ ተጠቅሜ ነው እስቲ እናንተ ደግሞ በበኩላችሁ ያመጣችሁትን አስደናቂ ነገሮች አሳዩኝ አላቸው የሁሴን ታናሹ አሊ መናገር ጀመረ እርግጥ ሁሴን አግኝተ ገዝተ የመጣው ምንጣፍ አስደናቂ መሆኑ አይካድም ሆኖም ምን የሚያመጣውት ነገር በጣም አስደናቂ ስለሆነ አላፍርበትም ይህን የዞን ጥርስ ቀሰም ስታዩት እስከዚህም ጠቃሚ ነገር አይመስልም ነገር ግን በዓለም ላይ ቀሰሙ የሚሰጠውን ግልጋሎት ሊሰጥ የሚችል ነገር ያለ አይመስልኝ በዚህ ቀሰም ውስጥ በመመልከት አንድ ሰው ማየት የሚፈልገውን ማንኛውንም ነገር እቤቱ ተቀምጦ ማየት ይችላል አባባሌም እውነት መሆኑን ለማረጋገጥ ከፈለጋችሁ እናንተ ራሳችሁ በቀሰሙ በመመልከት አስደናቂነቱን መፍረድ ትችላላችሁ ብሎ ቀሰሙን ለሁሴን ሰጠው
حسينم قسمون تقبلو لبون يبلاچون نورو نيارن لما يتفلقنا باندينو قسموست مملك جمره يهم بميادر قبك قزبت وندموچو يملكتو سلنبر فيتو لا يمربشنا يمچنق ملك تايتو من هونو يهون بلو تقرمو تنش قويتو حسين بقسمو مملكة عقوارتنا مريت بتمو لابتان نقاقر وندموچي لفاتاچنو اللو كنتو مونون سنقراتشو بتعام بتعام يازم كونو በያገሩ ተበታትነን سننከራተት የከረምነው አስደናቂ ነገሮችን በማምጣት ኑሮ ኒያረን ለማግባት ነበር ግን ምን ያደርጋል ኑሮ ኒያር በጠና ታማ አመውት አፋፍ ላይ ትገኛለች ሰውነቷ ከስቶና ጠውልጎ በውስጧ የህይወት እስትንፋስ ያለባትም አትመስልም በአሁኑ ጊዜ አልጓ ላይ ተዘርግታ ጓደኞቿ ዙሪያዋን ከበው በመላቀስ ላይ ናቸው በቅርቡ ህይወቱ እንደሚያልፋ ልጠራጥር አይ ከንቱ ልፋታችን አይ ብሎ እንባውን እየጠራረገ ቀሰሙን ለአሊ ሰጠው አሊም ቀሰሙን ተቀብሎ ወንድሙ ያየውን አይቶ ባዝ ካዘነ በኋላ ለታናሽ ወንድሙ ለአህመድ ሰጠው አህመድም በቀሰሙ አማካኝነት ስለ ኑሮኒያር መታመም ተመለከተና ኑሮኒያር موت عفاف لا يندم التقين قلسنو نقرقن السوازن دي بتشعل فتنة مدرس بني چل مدان تشلالج بلو يعمل تاون فري لون دمو تشو كاسا يبوالا اني يعمل تاو تاس دناكي نقر يهن سو سراش فرينو ماننا تشو ميتام ممسو يهن نفري سياشد وديعونو يدنال የለመሆኑ በታመሙ ሰዎች ላይ ብዙ ጊዜ ሞክሬ ፍቱን መሆኑን አግኝቻለሁ አላቸው ሁሴንም እርሷን የሚያድን ፈዋሽ ኃይል ከተገኘ የፈጣን መጓጓዣ ችግር አይኖርም እኔ ባመጣሁት ምንጣፍ መጠቀም እንችላለን አለና ይልቁንስ ጊዜ ሳናባክን ምንጣፉ ላይ ተቀምጠን ሳትሞት በፊት እንድረስ ብሎ ምንጣፉን መሬት ላይ ካነጠፈ በኋላ ወንድማማቾቹ እላዩ ላይ ተቀምጠው ሶስቱም ኑሮ ኒያር የምትገኝበት ስፍራ ለመሄድ ሲመኙ ከመቅጽበት መኝታ ቤቷ ውስጥ ደረሱ ሶስቱ ወንድማማቾች ሳይታሰብ ኑሮ ኒያር ያለችበት ክፍል ውስጥ ድንገት በመገኘታቸው ኑሮ ኒያርን ከበው ይላቀሱ የነበሩ ጓደኞቿ በመጀመሪያ እነሱ መሆናቸውን ባለማወቃቸው ደነገጡ አህመድ ከምንጣፉ ላይ ተነስቶ ኑሮን ያራን ፍሬውን ሲያሸትታት ወዲያውኑ ከእንቅልፏ እንደነቃች አይነት አይኖቿን ገልጣ መነሳት ስለምትፈልግ ልብሶቿን እንዲያመጡላት ጠየቀቻቸው ከመም እንዴት መፈወስ እንደቻለችም ከነት እንዴት እንደተፈወሰችም ጓደኞቿ ነግረዋት ወንድማማቾቹን ከልብ አመሰገነቻቸው ኑሮን ያር ልብሷን በመተለባብስበት ወቅት ሶስቱ ወንድማማቾች አባታቸው ዘንድ ሄደው እጅ ነሱት ሱልጣኑም ተራ በተራ ያቀፈ ከሳማቸው በኋላ ስለመምጣታቸው ስለኑሮን ያር መዳን ከጥቂት ጊዜ በፊት ሰምቶ እንደነበር ነገራቸው ከዚያም ስለጉዟቸው ባጭሩ ካወጉት በኋላ ሁሴን ምንጣፉን አሊ ቀሰሙን አህመድ ደግሞ ፍሬውን ለአባታቸው አስረክበው በገባው ቃል መሰረት ከሶስቱ ይበልጥ አስደናቂ ነገር ላመጣው ኑሮኒያርን እንዲድር ለመኑት አባትየው በሐሳብ ተውጦ ለጥቂት ጊዜ ዝም ካለ በኋላ ከሶስታቹ የበለጠ አስደናቂ ነገር እከሌ ነው ያመጣው ብዬ መፍረድ ባስቸግረኝ ኑሮ ሳላል መነታ ነግራችሁ ነበር ነገር ግን ፍርደ ገምድል ሳይሆን ይህን መወሰን የምችላል መሰለኝ ያመጣችኋቸው ነገሮች አስደናቂነት መጠን ባልታሰበ መንገድ በኑሮኒያር መታመምና መፈወስ ታይቷል ኑሮኒያር ልትድን የቻለችው አህመድ ባሸተታት ፍሬ ቢሆንም ባሊ ቀሰም መታመማ ባይታወቅና
باوسي منتاف بكسبت ازي مدرس بات تيشلو نورو موتانه بر سوستا چوم يامت آچو آچو دنك دنك نگروش لنونو ريار مفوز اکوليونا استوازون دستو گلسنو تاديان دي تادرگينو اکلي آمت او نگر يولت از دنناكي نوويه نورو نيارن يمدرلت دزي عينت فرد انينم ونا نورو نيارن يما تاگووتن لياركاي چلم بزيم مكنيات نورو نيارن لما ناچو مالدراتم كما كاكلاچو سوان ما نندم ياغبا ممرت ايام ياس چلن ليلا ممزنيا اسفل لاغينو سلزي باك است تاوكس هندت تودادر وسنيالو كاستو چاچون فلاساو چاچون يزاچو بتچالاچو فتنت فرس مغالبياو تلقو ميدا مغنيت اللباچو كما كاكلاچو كاست تكوزو فلاساو ناريكو يمياس عرفو نورو نيارن ادرلتالو كزي هاينتو ممزنيا هلاچنم እንደሚያረካቹም ተስፋ አለኝ አላቸው ወንድማማቾቹ አባታቸው ያላቸውን ሰምተው አባባሉን በደስታ ተቀበሉና ያንዳንዳቸው ቀስትና ፍላጻውን ይዘው ወደ ተባለው ሜዳ ሄዱ የከተማው ህዝብም በወንድማማቾቹ መካከል ስለሚደረገው የቀስት ተውክስ ውድድር ሰምቶ ስለነበር ወንድማማቾቹ እንደመጡ ውድድሩ ተጀመረ بكدمي አንጋፋው ሁሴን ሚስቱን አንጋፋው ሁሴን ቀስቱን ከተኮሰ በኋላ አሊ በተራው ሊተኩስ ሲተኩስ ያሊ ፍላጻ የሁሴን ፍላጻ ካረፈበት በጣም ርቆ ተገኘ በመጨረሻም ታናሻቸው አህመድ ተኮሰ ሆኖም ግን ፍላጻው የት እንዳረፈ ሲፈልጋል ተገኘም አመድ የተኮሰው ፍላጻ ሲያርፍ ማንንም ያየ ስላልነበር ተመልካቹ ህዝብ ግራ ተጋባ ሜዳው እጅግ ሰፊ ስለነበር ክርችም ካለ ሳር በቀር ላዩ ላይ ምንም ሌላ አይነት ተክል በቅሎበት ስላልነበር ፍላጻው መሰወር እንደ ጉድም ተቆጠረ በዚህ ምክንያት ምንም እንኳን አመድ በህዝቡ ዘንድ ከሌሎቹ ወንድሞቹ የላቀ ተወዳጅነት ስለነበረው እሱ የተኮሰው ከሁሉ አርቆ ነው ብለው ተመልካቾች ቢያንገራግሩም ፍላጻው ባለመገኘቱ ሱልጣኑ አሸናፊው አሊ መሆኑን በይፋ አስታውቆ ከጥቂት ቀናት በኋላ አሊና ኑሮ ኒያር ተጋቡ ሁሴን ባሊና በኑሮ ኒያር መጋባት በጣም ስለተናደደ ሁለቱ ሲጋቡ አላይም በማለት ያባቱን ዋና ከተማ ለቆ አንድ ሩቅ አገር ኮበለለ ምንም እንኳን አህመድ እንደ ታላቅ ወንድሙ በጋብቻው ቅርብ ይሰኝም በዚህ ምክንያት ለመኮብለል አልፈለገም የወንድሙ ያሊና የኑሮ ኒያር ጋብቻ ስነ ስርዓት ይፈጸምበት በነበረበት ወቅት የጠፋውን ፍላጻውን ለመፈለግ ለብቻው ወደ ውድድሩ ሜዳ ሄደ። የሁሴንና ያሊ ፍላጻዎች የታርፈው እንደነበር ያውቅ ስለነበር ከዚያ ተነስቶ በያቅጣጫው እየተዘዋወረ የጠፋውን ፍላጻ ይፈልገው ጀመረ። እስኪታክተው ድረስ ፈልጎ ስላጣው ተስፋ ቆርጦ ወደ ቤቱ ሊመለስ ሲል ፊት ለፊቱ አንድ ቋጥኛማ ኮረብታ አይቶ ወደዚያ መራ ኮረብታው ላይ ወጥቶ ካለፈ በኋላ ጥቂት እንደተራመደ ጠፍቶ የነበረው ፍላጻን አገኘው ፍላጻው እንደዚህ ርቆ በመገኘቱ በጣም ተደንቆ እኔ ሞንኩ ማንንም ሰው ይህንን ያክል ረጅም ርቀት ቀስት መተኮስ አይችልም ታዲያ የተኮስኩት ፍላጻ እንዴት እዚ ሊገኝቻል ብሎ ተገረመ ወደ ቤቱ ለመመለስ መንገድ ሲጀምር ኮረብታው ቋጥኝ ውስጥ ብዙ አሻዎች ስላየ ውስጣቸው ምን እንዳለ ለማየት አንዱ ውስጥ እግር እንደመራው ጥልቅ ብሎ ገባ
ትንሽዋሻ ውስጥ ራመድ ራመድ እንዳለ ግድግዳው ላይ አንድ የብረት በርን ተመለከተ። መጀመሪያ በሩ ዝግ መስሎት ነበር፣ ግን ስቲል ሞክሮ ብሎ ገፋ ሲያደርገው ወለል ብሎ ተከፈተ። ከበሩ ቀጥሎ ማንድ ወደ ታች የሚያስወርድ ደረጃ ስለነበር ፍላጻውን በእጁ እንደያዘ ወደ ታች ሲወርድ ስፍራው እየጨለመ ሄደ። በዚህ ምክንያት ደረጃውን ወርዶ ሲጨርስ ፍጹም ጨለማ የሆነ ስፍራ የሚደርስ መስሎት ነበር። ነገር ግን ወደ ታች መውረዱን ሲቀጥል እንደገና የብርሃን ወጋገን አጋጠመውና የብርሃኑ መጠን እየጨመረ ሄዶ ደረጃውን ወርዶ ሲጨርስ በብርሃን ደመቀና በአስፋልት የተሰራ ሜዳን አግኝቶ ተደነቀ። አህመድ ቆሞበት ከነበረው ስፍራ ትንሽ ራቅ ብሎ አንድ በጣም የተዋበ ትልቅ ህንጻ አይቶ ስለነበር ምን ይሆን እያለ ሲደነቅ አንዲት በጣም የተዋበችና ግርማ ሞገስ የተጎናጸፈች ወጣት ሴት እንደሷ ቆንጆ ልብስ በለበሱ ወጣት ደንገጥሮች ታጅባ ከህንጻው ወጥታ ወደ እሷ አቅጣጫ ስትመጣ ተመለከታት። ሴትዮዋም አጠገቡ ስትደርስ አህመድ እጅ ሲነሳት እንኳን ደህና መጣህ አህመድ ብላ በፈገግታ ተመለከተችው። በዚህን ጊዜ አህመድ ስሜን እንዴት ልታውቅ ቻለች ብሎ ተገረመ። ከዚያም ተከትሏት እንዲሄድ ስለጠየቀችው ምንም ሳያመነታ አብሯት ሄደና ህንፃው ሲደርሱ አንድ አዳራሽ ውስጥ ይዛው ገባች። ሶፋ ላይ ከተቀመጠች በኋላም እሱም እንዲቀመጥ ጠይቀው አጠገቧ ተቀመጠ። ከዚያም ደስ በሚል ለስላሳ ድምፅ ስምን እንዴት ላውቅ እንደቻልኩ የገረመ ይመስለኛል። ወደፊት ነው የምነግር። ስለ አንተ የማውቀው ስምን ብቻ ሳይሆን ብዙ ነገር ነው። ለእናንተ ለሰዎች እንደሚመስላችሁ በዓለም ላይ የሚኖሩት ሰዎች ብቻ ሳይሆኑ ፌሪዎችም ናቸው። እኔ ፌሪ ነኝ። በዚህም ምክንያት ሰዎች ማወቅ የማይችሉትን ብዙ ነገሮችን አውቃለሁ። ማድረግ የማይችሉትንም ብዙ ነገሮች ማድረግ እችላለሁ። ስሜም ፔሪ ባኑ ይባላል። ቀደም ሲል ኑሮ ኒያርን በማፍቀር እሷን ማግባት ትችል ዘንድ አስደናቂ ነገር ፍለጋ ሩቅ ሀገር መሄድን ሁሉ አውቅ ነበር። ገዝተህ የመጣውን ፈዋሽ ፍሬና ወንድሞቼ ያመጧቸውን ምንጣፍና የዝሆን ጥርስ ለሽያጭ እንዲቀርብ ያደረግኩትም እኔ ነኝ። በቀስቱ ውድድር ወቅትም ከወንድሞቼ ይበልጥ አርቀ የተኮስከውን ፍላጻ ተሰውሬ አንስቼ አሁን ያገኘበት ቦታ ያስቀመጥኩት እኔ ነኝ። ይህን ያደረግኩበት ምክንያት ኑሮኒያርን በማግባት ከምታገኘው ደስታ የበለጠ ደስታ እንድታገኝ ብዬ ነው። በመጣልህ አጋጣሚ እንደምትደሰትና እንደምትጠቀም እርግጠኛም ነኝ አለችው። አህመድም ፔሪ ባኑ ለተናገረችው ምላሽ ከመስጠት ፋንታ የቀሚሷን ዘርፍ ለመሳም በርከክ ሲል እንዲንበረከክ ባለመፈለጓ እጇን ሰጠችው። እሱም በሁለት እጆቹ እጇን ይዞ ደጋግሞ በሚስምበት ወቅት እንግዲህ አህመድ የእኔ እንደምትሆን ቃል ኪዳን የምትገባልኝ ከሆነ እኔም ያንተ ነኝ አለችው። እሱም ይህን ሲሰማ በደስታ ፈንድቆ አንቺ የእኔ መሆንሽ ከማገኘው ደስታ የበለጠ ደስታ በዓለም ውስጥ የት የማገኝ ወይም የት ማግኘትስ እችላለሁ ሲል መለሰላት። ፔሪባኑም እንግዲያውስ ከአሁን ጊዜ አንስቶ አንተ ባሌ፣ እኔም ሚስት ነኝ። በእናንተ በሰዎች ዘንድ ጋብቻ በሚፈጸምበት ወቅት ሀተታ የበዛበት ስነ ስርዓት መኖሩን አውቃለሁ። በእኛ በፌሪዎች ዘንድ ግን ያ ሁሉ ግሳንግስ ባይኖርም ጋብቻችን ከሰዎች ጋብቻ ይልቅ ፍቅር የተሞላበትና ዘላቂነት ያለው ነው አለችው። ከዚያም ፔሪባኑ አህመድን እየመራችው የህንፃውን ልዩ ልዩ ክፍሎች አስጎበኘችው። እሱም ቤቱ ውስጥ ባያቸው ውድና ውብ ዕቃዎች ብዛትና አይነት ተደነቀ።
ከመምጣቱ በፊት እንደሚመጣና እንደሚጋቡ በቅድሚያ ታውቅ ስለነበር ታላቅ ድግስ አስደግሳም ነበር። ስለዚህም ጎብኝቶ ካበቃ በኋላ የጋብቻቸው ግብዣ ወደ ተሰናዳበት አንድ የተዋበና በብርሃን የደመቀ አዳራሽ ይዛው ሄደች። ግብዣው አዳራሽ ገበታዎች ላይ ከዚያን በፊት አይቷቸው ያውቅ ያልነበረ አይቷቸው የማያውቃቸው የሚያስደስቱ የምግብ አይነቶች በማየቱ ፌሪዎች ከሰዎች የተሻለ ስልጣኔ ያላቸው መሆኑን ገመተ። የታዳሙት አብሮት እዛ ያሉት ተጋባዦች በሚበሉትና በሚጠጡበት ወቅት አስደሳች ቃና ያላቸው ለስላሳ ሙዚቃዎችን፣ በጌጥ ያሸበረቁ ልብሶችን የለበሱ ሙዚቀኞች ይጫወቱ ነበር። ግብዣው ካበቃ በኋላ ዳንኪራ ተጫዋቾች አዳራሽ ውስጥ ገብተው ቅልጥፍና የተሞላባቸውን ጭፈራዎች ዳንኪራዎች በሚያሳዩበት ወቅት አዳራሹ በተመልካች ጭብጨባ ሆዋታ በተደጋጋሚ ያስተጋባ ነበር። ከጋብቻቸው በኋላ አህመድ ፔሪባኑን በይበልጥ ወደዳት። ፍቅራቸው በወረት የማይቀዘቅዝ አይነት ፍቅር ስለነበር በሁለቱ መካከል ፍጹም የሆነ መዋደድና መተሳሰብ መረዳዳትም ሰፈነ። ከስድስት ወር በኋላ አህመድ አባቱ ስለናፈቀው ሄዶ ጠይቆት እንዲመጣ እንድትፈቅድለት ፔሪባኑን ጠየቃት። እሷ ግን እዚያ ብትሄድ እኔንም አንተንም የሚጎዳ ነገር ይከተላል እንጂ ምንም ጥቅም የለው ስላለችው እውነታን ነው በማለት አባቱን አይቶ ለመመለስ የነበረው ምኞት ለጊዜውም ቢሆን ቀዝቀዝ አለ። ሱልጣኑ ሁለቱ ልጆቹ የደረሱበት ሳይታወቅ በመጥፋታቸው ከፍተኛ የሆነ ሐዘን ተሰምቶት ነበር። ከጊዜ በኋላ ሁሴን መመነኑን ስለሰማ በየገዳማቱ አስፈልጎ አገኘው። አህመድን ግን በሀገሩ ውስጥና በየውጭ ሀገሩ ቢያስፈልገው ሊያገኘው ስላልቻለ ሞቶ ይሆናል የሚል ጥርጣሬ አደረበት። ምንም እንኳን አህመድ እንደገና አፍ አውጥቶ ፔሪባኑን አባቱ ዘንድ ደርሶ እንዲመለስ ባይጠይቃትም ከጥቂት ዓመታት በኋላ አባቱን መናፈቁን ተረዳች። ስለዚህም አንድ ቀን ገልጸ ባትነግረኝም አባትን መናፈቅህ ገብቶኛል፣ ስለዚህ ሄደህ አይተው እንድትመጣ ፈልጋለሁ። ነገር ግን አባት ዘንድ መቆየትም ሆነ የት እንደምትኖር ለእሱ መግለጽ የለብህም። በሕይወት ያለህና ተደስተ እንደምትኖር ማሳወቁ ብቻ በቂ ይመስለኛል አለችው። አህመድ ፔሪባኑ ድብቅ ምኞቱን አውቃ አባቱን አይቶ እንዲመጣ ስለፈቀደችለት ተደሰተ። በማግስቱ ሚስቱን ከተሰናበተ በኋላ በሀያ ፈረሰኞች ታጅቦ በወርቅና በከፋይ በተሸለመ ፈረስ ላይ ተቀምጦ ወደ አባቱ መኖሪያ ቤት ሄደ። እዚያ እንደደረሰም ሱልጣኑ ከመጠን በላይ ተደስቶ አቅፎ ደጋግሞ ስሞ ተቀበለው። ከዚያም ከቀስት ተኩስ ውድድር በኋላ በመጥፋቱ በየስፍራው አስፈልጎት እንደነበርና ሊያገኘው ባለመቻሉ ተሰምቶት የነበረውን ሐዘን ገልጦ አስረዳው። አህመድም ሱልጣኑን ፍላጻዬ ግራ በሚያጋባ ሁኔታ ከጠፋ በኋላ ፈልጌ ማግኘት አለብኝ ብዬ ወደ ውድድሩ ሜዳ ብቻዬን ሄጄ እፈልገው ጀመር። የሁሴንንና የአሊ ፍላጻዎች አርፈውበት ከነበረው ስፍራ እልፍ ብዬ ወደ ግራ ወደ ቀኝ እየተዘዋወርኩኝ ብፈልገውም ላገኘው አልቻልኩም። ፍለጋዬን ትቼ ለመመለስ ሳስብ ግን አንድ ኃይል ወደፊት እንድሄድ ስለገፋፋኝ ፍለጋዬን ቀጠልኩ። ሜዳው መጨረሻ ከደረስኩ በኋላም አንድ ኮረብታ አይቼ ኮረብታውን አልፌ ጥቂት ከተራመድኩኝ በኋላ ፍላጻዬን አገኘሁት። ከዚያ በኋላ ስላጋጠመኝ ነገርና በአሁን ጊዜ የት እንደምኖር መግለጽ ስለማልፈልግ ልነግሮት ባለመቻሌ ይቅርታ ለምኖታለሁ። አሁን የመጣሁት ስለናፈቁኝ ልጠይቆት ብዬ ነው። ወደፊትም አልፎ አልፎ እየመጣው ልጠይቆት እፈልጋለሁ። የአሁኑ ኑሮዬ የተድላና የደስታ ስለሆነ ለእኔ አያስቡ አለው።
سلطانوم مجلس ام مات فلغون يجل مسترين اندت جلس اللي نعلشام موتال بيه تزفا يقورت كودني كاقورت كوبوالا انتن اندگنا بيوت مايتو راسو لني تالاك يونا تزفانو يم فلغو دهنن نتن بيتشاسلونا كزي عبت الرفا ماوك يم فلغو ليلانا غريلا بمين مجيك زي يمت احبت تأييك ايم بات آم دس سيلنيا سيل ملس اللز آمد عباتو زند سوستك انات قويتو فيري بانو زند لي ملس بتعلاق دستا تقبلت جو سيم ملس كزيان جيزيان ستو بيورو ييدا عباتون مت اييكن لما دواد الرقا بميد باتم وقت يهجابيو چومونا يراسو اللبابسنا يميك امت باچو فرسو شلماتنا جيت اگيتو چ دمكت با يگيزيو يچ امرا بميدو سلطانو بمياست رادرو خزبزند يا احمد زننا تو دا جننا تيگنن نميدا احمد ليت ايگو بميمت عبت وقتولو سلطانو فكرنا نافكو تيتمو اللابت حق بابل يادر قلت نبر يادر گن سلطانو بهز بزند موگساننا تو دا جننتن احمد بماترفو تامك نتو سلطانون بماسكنات باباتنا لج مكاكل كراني اندفت ارسل دولتو سلطانو لجون يفراونا يتارد رو جمرم سلطانو فراجاننا ترتاري اگيزي بوالا يتتنا كرا بممتاتو سلايو ينبرجون عند كفوارو جيتاس ترتو تدبك احمدن بمكتل يت اندمينورنا من اندمياادرغ اندتسللو سلايوان عززات اروگیتوان بتاززچو مسرت احمدننا اجابيوچون تدبقا تكتاتلا بميد كوربتا واشاوست يمياسگباو يبرت بر لاي ستدرس يتاممچ مسلا ودگچ زيام تقيت اندكو يچ وتادرو چاگينتو تشكمو پيريبانو زند وسدواتين پيريبانوم اروگيتوا يتاممچ مسلوات رارتا اند قونجو كفل وست وسدو اندياستنيو اتكمنا مندي درگلات ازازچ يتاززوت ሁለት دنگطوچ اروگيتوان کاستنيو بوالا اندنيو ادنگطور باند فساش نگر يتمولا يبرو انچ امتتا لاروگيتوا ستتچاتنا يصبل لماننيوم بشتا فيتون يونه مداني سلونه تجو يتقداوم يا امبسوج فوافواتي كتبالو زننيا كونه منچنو አለቻትنا ደንገጥሮቹ ከክፍሉ ወጡ ከአንድ ሰዓት በኋላ ደንገጥሮቹ ተመልሰው መጥተው የክፍሉን በር ሲከፍቱ አሮጊቷ የተደሰተች በመምሰል ያጠጣችሁኝ ጸበል ድንቅ የሆነ መዳኒት ነው ጠጥቼ ወዲያውኑ ስለተፈወስኩ እመቤታችሁ ዘንድ ሰዱኝና ስላደረገችልኝ በጎ አድራጎት ስላመስግናት አለች ሁለቱ ደንገጥሮችም በቤተ መንግስቱ እጅግ ያማሩና ያሸበረቁ አዳራሾች በኩል አድርገው ፔሪባኑ ትገኝበት ወደ ነበረው አዳራሽ ይዘዋት ሄዱ። እዚያም ፔሪባኑ ከንጹህ ወርቅ በተሰራ በአልማዞች በቀይ እንቁዎች የተለያየ ቀለም በነበራቸው የከበሩ ድንጋዮች በተንቆጠቆጠ ወንበር ላይ ተቀምጣ በግራና በቀኝ ውድና ቆንጆ ልብሶች በለበሱ ውብ ደንገጥሮች ተከባየች በተመለከተችው ነገር ሁሉ ሽብረቃና በፔሪባኑ ግርማ ሞገስ ባርናቆት ፈዛ ደንዝዛ ስለነበር ፔሪባኑ እግር ስር ተንበረከከች በዚህን ጊዜ አፏ ተሳስሮ ስለነበር እንዳሰበችው የምስጋና ቃላቶችን ከአፏ ማውጣት አቃታት ፔሪባኑ ሜሲቲዮዋን ሁኔታ ተመልክታ መፍራቷ ስለገባት ድነሽ ወደ ቤትሽ ለመመለስ መፈለግሽን ደንገጥሮቼ ነግረውኛል እዚህኛ ሀገር ብትኖሪ ይወድ ነበር ነገር ግን መሄድ ከፈለግሽ ያለፍላጎትሽ እዚህ እንድትሆኚ አልሻል
ከመሄድሽ በፊት ግን ቤተ መንግስቱን መመልከት ከፈለግሽ ደንገጥሮቼ ያዛዟሩ ያስቆበኝሻል አለቻት። ከዚያም ሁለቱ ደንገጥሮች የቤተ መንግስቱን ልዩ ልዩ ክፍሎችና ውስጣቸው ይገኙ የነበሩትን ውድ ዕቃዎች ካስቆበኙት በኋላ ብረት በር አድርሰዋት መልካም ጉዞ ተመኝተውላት መንገዷን ቀጠለች። ሱልጣኑ ቤተ መንግስት እንደደረሰችም አመድ የሚኖርበት ስፍራ እንዴት በዘዴ መግባት እንደቻለችና ስላየችው አስደናቂ ነገር አንድ በአንድ ዘርዝራ ነገረችው። ከዚያም ወደፊት በርሶ ላይ ምን እንደሚደርስቦት ሳስብ ይዘገነኛል። አመር ተንኮለኛና ብልህ ሚስት አለችው። እሷም ውላ አድራ እርሶን ከስልጣን እንዲገለብጥ ሰዓት ገፋፋውም አትቀርም። በህዝብ ዘንድ ተወዳጅነትና ገናናነትም ስላለው እርሶን በቀላሉ ገልብጦ ስልጣኑን ሊነጥቆ ይችላል። በበኩሌ ስለዚህ ጉዳይ አጥብቀው ቢያስቡበት ጥሩ ይመስለኛል አለችው። በማግስቱ ሱልጣኑ ከአማካሪዎች ጋር ተቀምጦ አሮጊቷ እንድትመጣ አዞ ከመጣች በኋላ እስቲ ትላንት ለኔ ነገርሽውን ሁሉ ለአማካሪዎቼ ንገሪያቸው። የከሰት ይሆናል ስላልሽው ችግር እንምከርበት አላትኝ። አሮጊቷ እንዲያ ካደረገች በኋላ አንዱ አማካሪ ይቺ ባቄላ አደረች እንደሆነ አትቆረጥምም እንዲሉ አመድ ወደፊት አደገኛ መሆኑ አይቀርም። በዚያ ጊዜ እሱን መቋቋም ምን ያክል አስቸጋሪ እንደሚሆን መገመትም አያዳግትም። በህዝብ ዘንድ ከፍተኛ ተወዳጅነትም ስላለው በቀላሉ ሊመከት የሚችል ሰው አይመስለኝ። ስለዚህ በእኔ አስተያየት እዚህ በሚመጣበት ወቅት ተይዞ ታስሮ በጥብቅ እንዲጠበቅ ማድረጉ ብልህነት ይመስለኛል ሲል በጋለ ስሜት ተናገረ። ይህን አባባልም በዚያን ጊዜ ከሱልጣኑ ጋር ይገኙ የነበሩ አማካሪዎች ሁሉ በአንድ ድምፅ ደገፉት። አሮጊቷ ግን አይሆንም፣ አመር ጥፋት ሳይኖርበት ቢታሰር ህዝቡ ሊያምጽ ይችላል። እንዲታሰር ከተፈለገ በመጀመሪያ ጥሩ ሰበብ ያስፈልጋል። አንድ ነገር እንዲያመጣ ወይም እንዲያደርግ ጠይቀውት ያንን ማከናወን ካልቻለ ማሰር ይሻላል። የሚጠየቀውም ነገር ሊያደርገው ወይም ሊያገኘው የማይችለውን መሆን ይኖርበታል አለች። ሱልጣኑ አባባልሽን ደግፈዋለሁ፣ ምን ነገር አምጣ ወይም አድርግ ልበለው ብሎ ጠየቃት። አሮጊቷም ተጣጥፎ በእጅ ሊያዝ የሚችልና ሲዘረጋ መላ ሰራዊቱን ሊይዝ የሚችል ድንኳን አምጣልኝ ይበሉት አለችው። ሱልጣኑም እንደዚህ አይነት በአንድ ጊዜ በጣም ትንሽና በጣም ትልቅ ድንኳን የማይገኝ ስለመሰለው አህመድን ሊጠይቀው ሲመጣ አሮጊቷ ያለችውን አይነት ድንኳን አምጣልኝ ብሎ ጠየቀው። አህመድም እንደዚህ አይነት ድንኳን የትም ሊገኝ አይችልም በማለት ምን መልስ እንደሚሰጥ ግራ ገባው። ነገር ግን አባቱን ማስቀየም ስላልፈለገ የተባለውን አይነት ድንኳን አግኝቶ ለማምጣት በተቻለው መጠን እንደሚሞክር አስታወቀው። አህመድ በሐሳብ ተውጦ ፔሪባኑ ዘንድ ተመለሰ። እሷም ሐሳብ እንደገባው ተረድታ ለምን ደስ እንዳላለው ስትጠይቀው አባቱ አምጣልኝ ስላለው ድንኳን ነገራት። ፌሪዋም ያለውን ከሰማች በኋላ ከት ብላ ስቃ ታዲያ ይሄ ነው እንዴ የሚያሳስብህ የሚያስጨንቅህ? ይህማ ቀላል ነገር አይደል እንዴ? አባት የዚያን አይነት ድንኳን የሚፈልግ ከሆነ እኔ ልሰጠው እችላለሁ አለችው። ከዚያ ኑር ጃም የተባለውን ታማኝ አገልጋዩን ጠርታ ሂድና ግምጃ ቤት ያለውን ከሁሉ የተለቀውን ድንኳን ይዘህና ብላ አዘዘችው።
نور جامم گم جابی تی دوم ات آن نبود جویزوی نبرون آن دماس تا شاد افتاری میکلی ات ات افنگر سدات آمدم کاولو یتلک آدم کن یتوالون نگر جوام دافوست قنوسی ملکت یه متکلی دبت مسلود بلوس هکه پیروانم حسابو سلگ باد یه متسکاو یه مکلی دمسلون وارل اونا تین مونون بکر بطل بلا نور جامن استی دنکوانون زرگاون نا تلک انتون آمدیم ملکت آله چون کزیا محمد پیری بانون نور جام ودان دی صفی میراهی دو نور جام دنکوانون سی زرگاو جیک صفی بمونو یه سلطانون سرائیت بچام سایون یه سرائیتو اتف لیزی میچل بمونو آمر تمرکتو تکرمه پیری بانون یه دنکوانون تلک انتن ناتنشنت های یه هیدل دنکوانو سی فلک تت آتفو به جلیاز یه میچلن نا باگلگلو تلای سیول دگمو بهت هم تلک سلوانه آبات کالو تو تا دروش کود اربلای به مت الیانت میازی چلال دنکوانون کاسگر رامین نت یه به چم اندائی مثله دنکوانوست انده میگنیو سووچ بزاد به اجساین نکا تلک اناتنش مونی چلال احلی چو کزیام نور جام دنکوانو لای یم متگنین آند تنش گوت مساین اگر نکا سیادر که دنکوانو بگه زارازو تطاطفو به اجیمی یاز نگر خونه نا گم جاویتو لعهمد ستاو آمدم دنکوانون کیسوست کتو ودیانو فرسلای تکمتو ودی سلطانو عباتو گا هیده سلطانو آمدن سعی و اندزی به طلوق انتود تملس و به من تاتو تدنک تگرمم یامت آن دنکوان لاباتو سیست او به دنکوانو تنش نت آباتو تدنک که زیام آمر که آباتو گار و داند تلک می دهیرو دنکوانون سیزرگاو یالون سرایت افلیز مچالون سلطانو تملکتو تدسته منم منکوه سلطانو آمد دنکوانون سلامت علت بیامسگنوم وست وستون کمه چون میلک کنتو بتنبر اما کاریو چو به یک زیوی استنک کود انده نبرو یا آمد گنانان ند یاد دگه سلیده لجول لمات فات وستنه سلیزیم سبم مگنیتی چل زند هارو گیتوان استرتو آمد انده آمد علین تاییکو یالشینین تاییکو بکلالو آگین تو آمد تو ستونیل من مادرگی شاله بلو ده یکات سوام کام بسو چوفا فاتی واکر تام تالین بلو این مادرگ فسوم ایچل آله چون سلطانوم یان نلت ماتا رات که تولا بوالا یت تکسون اینت واکر تو اندیامت آله تامدین تیگو آمدم یه تکزه پیری باروزن دیدو آباتو هم تالین سلاله و هانه گرد یو سد کلت دنکوان سایبک او کرتو آنن دگنا لیلانه گر هم تالین بمالت بلبی آباتین تک ایمیوالو آلات پیری بانوم سلارو گیتو هسم تاسل نبر آرو گیتو هم ما کاریو یه گفا فاچو آبات کنی ناکان تگار لمات لمت آلات مکت جلو ماسوو گفتو نیل بسوام مراتون سکالاک امدرس بانتن نابنی لائی دبام فسموائی کرم یام مونهیه آم تالین یالونوها بکروی زهل تیرال حتی ایکو گن لتن کولی تاک کدن نا آنتن آدگالای لمت آلی توتن مونو گلسنو یام به سوچ فافاتی تبالو منچ یه میکنیو آند تلک بیت منگست کتر گیبیو استسیون گیبیو واراتی دور آم به سوچ یه تت ابکنو اولتو آم به سوچ به میتنیو بتوک تولتو نکتو و یه تراسل میتبکو زیام اگبات بت آم آدگی نیا اونم بیت منگستو است یاله سگات گفت وها اون مکرات یه میاس چله آند ملاگین چالو یم بلا
ግሪባኑ አንድ ወፍራም ክር ኳስ ሰጣው ሁለት ፈረሶች ያስፈልጓል አንደኛው ፈረስ ላይ አንተ ተቀመጣለ ሁለተኛው ፈረስ ላይ ደግሞ አሁን ታርዶ አራት ቦታ የሚቆራረጥ የሙክት በክስጋ ትጭናለህ አለችው ነገ ጧት ማለዳ ተነስተ የእኛን የብረት በር ካለፍክ በኋላ የክሩን ኳስ ጫፊዘ ወደ ፊት ወርወሩ ኳሱ እየተተረተረ እየተተረተረ በመንከባለል ከአንበሶቹ ፏፏቴ የሚገኝበት ግቢ ውስጥ ስለሚመራ የጋለብክ ተከተለው ከዚያ ሲደርስ መንከባለሉን መተርተሩን ያቆማል በዚያው ጊዜም የግቢው በራፍ ወለል ብሎ ይከፈትላል ወደ በራፉ ስትጠጋ ሁለቱን አንበሶች ታያለ አንበሶቹ አንተን ሲያዩ አክስተው የተኙትን ሁለት አንበሶች ይቀሰቅሷቸዋል በዚህን ጊዜ አንተ ላይ አደጋ ለማድረስ አለህበት ስፍራ ሮጠው ይመጣሉ ይህን በሚያደርጉ ጊዜ ለእያንዳንዳቸው የበጉን ስጋ ቁራጭ ወርውርላቸው እነሱ ስጋውን በሚበሉበት ወቅት በተቻለ ፍጥነት በፈረስ እየጋለብክ ምንጩ ጋር ሂድና በሚሰጥ ጠርሙስ ከፈረስ ሳትወርድ ከምንጩ ውሃ ቀርተ ጋልበ ከግቢው ቶሎ ብለውጣ በዚያ ጊዜ የተራቡት አንበሶች የበጉን ስጋ በመብላት ላይ ስለሚገኙ አንተን አይነኩ አለችው በማግስቱ ጠዋት አህመድ በማለዳ ተነስቶ ፔሪባኑ የሰጠችውን መመሪያ በመከተል ፏፏቴው የሚገኝበት ግቢ ደርሶ የመጣውን የበግ ስጋ ለአራቱ አንበሶች ወርውሮ በአጠገባቸው ካለፈ በኋላ ጠርሙሱን በምንጩ ውሃ ሞልቶ ምንም ጉዳት ሳይደርስበት ከግቢው በፍጥነት ወጣ። በፈረሱ እየጋለበ ትንሽ ከግቢው ራቅ እንዳለ ወደ ኋላው ዘወር ብሎ ሲመለከት ሁለቱ አንበሶች ሲከተሉት በማየቱ ፈረሱን ካዞረ በኋላ ራሱን ለመከላከል ጎራዴውን ከሰገባው መዞ ወደ አንበሶቹ አመራ። ትንሽ ወደፊት ሄድ እንዳለ ግን ፊት ለፊት ይሮጥ የነበረው አንበሳ ከመንገዱ ወጥቶ ጭራውን እንደ ውሻ እየቆላ ራሱን ጎንበስ አደረገ። በዚህ ሁኔታውም አህመድ የተከተሉት ጉዳት ሊያደርሱበት ሳይሆን ሊሸኙት መሆኑን አንበሳው ገለጸለት። አህመድም የአንበሶቹ ዓላማ ምን እንደሆነ ከገባው በኋላ ጎራዴውን መልሶ ሰገባው ውስጥ ከተተና ወደ መጣበት ሲጓዝ አራቱ አንበሶች አጅበውት ኋላ ኋላው ይከተሉት ነበር። ህንዷና ከተማ ሲደርስም አንበሶቹ የከተማው ኗሪ ህዝብ ሳይተናከሉ ሱልጣኑ ቤተ መንግስት ድረስ ሸኝተውት ወደ መጡበት በሰላም ተመለሱ። አህመድም ከፈረሱ ወርዶ ሱልጣኑ ቤተ መንግስት ገባ። በዚያ ጊዜ ሱልጣኑ ከአማካሪዎቹ ጋር ተቀምጦ በአህመድ ላይ ወደፊት ምን አይነት እርምጃ መወሰድ እንዳለበት በመመካከርና በመዱለት ላይ ነበር። አህመድ አዳራሹ እስከገባ በኋላ አባቱን እጅ ነስቶ እንዳመጣሎት የጠየቁኝን ፈዋሽዋ አምጥቼልዎታለሁ ሆኖም ግን ጤንነቱ ተጠብቆ ውሃውን ለመጠቀም እንዳይበቁ መልካም ጤንነት እመኝልዎታለሁ አለው። ሱልጣኑ አህመድን በፈገግታ እየተመለከተ ስላመጣህልኝ አስገራሚ ፈዋሽዋ ከልብ አመሰግናለሁ ታማኝና ታዛዥ ልጄ መሆንን በተደጋጋሚ ያሳይታል። ነገር ግን የምጠይቀህ አንድ የመጨረሻ ነገር አለ። ያንን ካመጣልኝ በኋላ ዳግመኛ ሌላ ነገር አምጣልኝ ብዬ እንደማልጠይቅ ቃል ገባላለሁ አለው። አሁን እንድታመጣልኝ የምፈልገው ቁመቱ አንድ ክንድ ተኩል የሆነ የጺሙ ርዝመት 10 ሜትር የሚሞላውና እንደ በትር የሚያገለግል መመርኮዣ 100 ኪሎ ክብደት ያለው ብረት የሆነ አንድ ድንክዬ ነው። የምታመጣው ድንክ እንደማናቸውም ሰው ማሰብና መናገር የሚችል መሆን አለበት አለው። በማግስቱ
احمد يتكزه پيريبانو زنديدو عباتو منام تاندالو كنگرات والا استي عباتين گور تمل کجي عم تالين يميلون اينسو يتاقين چي لوست اللت چلالو بالم لا يزيان اينس فتور ماغن يسلم ما يتشال عون عم تالين يالو نگر ما موالات يمي چالا يمسلن يم عالات پيريبانو گن عمد اندت ابك او سات تجنك يمن امي يمي اساس بنگر يلو فواشون وها كام بسو چوف آفاتي لما امتات بجاچن يمي گن سلوانا بك اللالو لتوست اللت تجلال سلطانو يمي فلگو وندمي شايفر النو يهن يالكو بتم مكنات عبات يمي تأيك او نگر ما موالات يمي چلسو بينور بالم لاي وندمي شايبرد بچانو منم منقوانينا وندمي كااند عباتنا كااند النات يتولدن بيونم بملكاتشننا بتفتواتشن اند سماينا مدر يتراراقنن شايبردن كيينو بتام كوتونا هايلن ياسلونم كسوغار لمي تالا ويولد شايبرغن كالنكوت بچراش عينك كزين بلاي دق سلونا ارداتا ويم تببر يميت ايك او بزو بفك عادن ينت لت ايك او سوو جي ردال سلزيهم آهون متو اندي ردان سلم ما درق ترواك ابابلا درق اللت بزيوم كون دميگار تتوهوك علاجو علاجو عمدم تگرمو شايفر يتبالو سو ورگت وندمشنو وندمش كونا منم يهل عسك ايامينا ملكة افوبيونم اندقزا وندم يهل كبرونا او الدوال على دين كزيام پيريبانو عاند فتان ملك تنيا ود وندموالا كجبت السوانا احمد برندالي هونو يوندموان ممتاسي تباببكو تنش كاكو يبوالا پيريبانو بدنگت احمدن يونا وندم شايبر سيمتا ايتايان بلا تايقاچو احمدم شايبرن سيمت ايتو بدنكيينتو بسيمو رزمتنا باسفري ملكو تكرم اتقباچو كدرس بوالا شايبر احمدن بكفو عين يتملكته يسومانو بلو اهتون تايقات السوام يا احمد يميبالو بالبيتي سلوانه تواوقو ستلو منم منكوا ينسي سما يفيتو كوستار رانت بايك كيرم احمدن بعد اغنيا عيني ملكتو جمر كزيان پيريبانو وندموان عون الزين دت متا يفلق كوت بالبيتين اندت ردالينو عالجو شايفرم يسو بالش كونا لرداو زوج جوني من اند رداونو يمي فلقو سيلت ايقات السوام سون كوان بزو يمياس چگر نگر يلم سلطانو كان تگار مگنان يسلم يفلق عبرهو سلطانو زندن دت تير عالجو شايفرم تاري اي من چگر عالو من قدون يمران يناني كتلو عالو عالاتي بما قستو شايفر نامد عبرو سلطانو زند لمير تنسو كتما اوبر عالفو كتما اندقى بوية شايفر ناس فري ملكنا وني تاية تملكتوت يا كتما اونواريوج كمت انبلاي دنگتو برقاقو سوك اللات شو سوك اچونك واللفو تدبقو ليلوش دقموك بياك تاچا ودية بيتو چاچا وروتو سلا شايفر لال سمو تياس سمو سلا نبر بكتما وستالاك وكتا ربشا تفتر بزيم مكنياتي كتما عرا من قدو چنا قبعوج بشايفر فراتشا باد ما بادو هونو شايفر نامد سلطانو بيتا منقست سي درسو قدم مسيل لا سلا شايفر سمتو ينبروت يتبك آوت تادروج آفت لكو سلا نبر ما انم سايت ايك آتشو ستت تولو سلطانو بيتا منقستوست قد تولو قبو بزيه اگزي سلطوانو بمكوان انتو جو تكبو چلو تك امتو نبر شايفرم ما انم سايك اربونا سايستو اوكو قد
ቀጥ ብሎ ሱልጣኑ ዘንድ ሄደ። ፈልጋይ ነበር ጉዳይስ ምንድነው? አለው። ሱልጣኑ አይኑ ሻይበር ላይ እንዳረፈ ስለደነገጠ የሻይበርን አስፈሪ ዘግናይ መልክ ማየት ባለመቻሉ ፊቱን ወደ ሌላ አቅጣጫ ዘወር አደረገ። ሻይበርም በዚህ አይነቱ ንቀት ነው ብሎ በቆጠረው አቀባበል ተናዶ አህመድ ሁኔታውን አይቶ ሊያረጋጋው ከመቻሉ በፊት በያዘው ከባድ የብረት በትር የሱልጣኑን አናት ፈርክሶ ገደለው። ከዚያም ሱልጣኑን መጥፎ የመከሩትን ከአህመድ ጋር ሊያጣሉ የዶለቱትን አማካሪዎች በበትር እየመታ ጨረሳቸው። የሱልጣኑ ዋና ባለሟል ግን ደግና ጥሩ ሰው መሆኑን ስለሰማ ጉዳት አላደረሰበትም። ሻይበር አዳራሽ ውስጥ የነበሩትን መሰሪያ አማካሪዎች ጨፍጭፎ ከጨረሳቸው በኋላ ዋናውን ባለሟል ጠርቶ የአማቼ ጠላት የሆነች አንዲት መጥፎ አሮጊት እንዳለች ስለሰማው ካለችበት አስፈልጋ አሁኑኑ እኔ ዘንድ አቅርባት ብሎ አዘዘው። ባለሟሉም ወታደሮች ልኮ አሮጊቷን አስይዞ ሻይበር ፊት አቀረባት። ሻይበር አንድም ቃል ሳያናግራት በያዘው ብረት አናቷን በርቅሶ ገደላት። አሮጊቷን ከገደለ በኋላ የከተማውን ታላላቅ ሰዎችና ባለሥልጣኖችን ሰብስቦ ከአሁን ሰዓት አንስቶ አማቼን አህመድን የህንድ ሱልጣን ካላደረጋችሁት በቀር ሳደርግ ባያችሁት መንገድ የከተማውን ነዋሪ ሕዝብ አንድ በአንድ በበትሬ መትቼ ጨርሰዋል ብሎ አስጠነቀቃቸው። እዚያ ከተሰበሰቡት ባለሥልጣኖች ፈርተው ሱልጣን አህመድ ለዘላለም ይኑር በማለት በአንድ ድምፅ መስማማታቸውን ገለጹ። ከዚያም እዚያ የነበሩ መኳንንቱ ሁሉ ለሱልጣን አህመድ የታማኝነቱ ቃለ መሐላ ገቡ። ሻይበር ይህንን ካከናወነ በኋላ እህቱ ዘንድ ሄዶ በደመቀ አጀብ ህንድ ዋና ከተማን እንድትመጣ ካደረጋት በኋላ የህንድ ሱልጣና አደረጋት። ከዚያም ለጥቂት ቀናት ከአማቹና ከእህቱ ጋር ከሰነበተ በኋላ ወደ መጣበት ስፍራ ተመልሶ ሄደ። ከዚያን ጊዜ አንስቶ ሱልጣን አህመድ በሚያስተዳድረው ሕዝብ ተወዶና ተከብሮ ከሚወዳት ሚስቱ ከውቢት ፔሪ ባኑ ጋር በተድላና በደስታ ብዙ ዓመታትን ኖረ። ቻናላችንን ሰብስክራይብ፣ ላይክ፣ ኮመንት፣ ሼር ያድርጉ። እናመሰግናለን። እንቀጥላለን። 1001 ሌሊት የሚለውን መጽሐፍ እያነበብን ነው። ዘ አረቢያን ናይትስ ምርጥ መጽሐፍ ነው።